Hey guys, it's your girl Wazi. Enkwan le Valentine's qen weyim demo le fikreñoch qen besalam adarasachu. Zare and tiyaqi yallin lehullachu. Lemindino habesha wendoch Valentine's Day ma yakabrut. Wey demo yemiyakabrum kohone lemindino betam romantic hono ma yakabrut. Yone derek neger no hullu neger. So and arat guest allin ezi memtat silalchalu besilk abrawon yihonalu. So መጀመሪያ ከፍቅረኞች ቀን በፊት ስለ ፍቅር እናውራ ላቭ ፍቅር ማለት ንጹህ ነው ፍቅር ማለት መቼም ዴፊኒሽኑን ለነግራችሁ አትፈልጉ so all love is all we need in general ይሄ ዓለም የሚፈልገው ፍቅር ነው so ግን ካስተዳደጋችን ማለት እኛ ሀበሾች ካስተዳደጋችን እንደዚህ የፍቅር መሰጣጣት ልምድ የለንም መነጋገር especially የፍቅር ንግግር አናቀበትም ማለት ከጓደኞቻችን ጋር سنላይ ወድሻለሁ ወድሃለሁ ወንድሞቻችን እህቶቻችን እናቶቻችን አባቶቻችን ወዳችኋለሁ ተባብለን አንላያይም በየቀኑም ይሄን ነገር ማስተዋወሻ የለንም በቀን ኑሯችን ዝም ብለን ነው የምንኖረው በትዳርም ላይ እኔ ብዙ ሰዎች አናግሬያለሁ ወንዶቹም ሴቶቹም ላይክ ሴት እኛ ሴቶች በተፈጥሯችን ፍቅር እንዲገለጽልን እንፈልጋለን በዚህ ማይስማማ የለም ፍቅር ወድሻለሁ ሚለን ሚንከባከበን አበባ የሚያመጣልን በቃ ቻክሌት የሚያመጣልን ወንድ እንደዚህ ሴት አፓርጎ ቢጠብቀን በቃ ራሴ ተንበርክኬው ራስ ቀለበት መስጠት ይመስለኛል so እንደዛ አይነት vibe ነው እንዳለን ሴቶች ስንባል ማለት ነው ግን እግዚአብሔር እንደው አለገሰንም በወንዶቻችን ማለት ነው በቃ በጣም እንንጃ እኔ አሜሪካንም ዴት አድርጌያለሁ ኢትዮጵያም ዴት አድርጌያለሁ ከሁለቱ ግን የቱ ነው በፍቅር በመስጠት ማለት በመንከባከብ ሴት ልጅ ይበልጣል ብትሉኝ አሜሪካ ወንድ እዛ ላይ ነው ያበሻ ወንድ አልቅሼ ራሱ ጉሩን አጥቤ ራሱ እንደው ደና ነገር አላገኘም በቃ ለጅነን ጠብር እንዳለብኝ ይኖራል ዘላለም ማለት ነው so የአሜሪካ ወንድ ግን ሴት ልጅ ተከር ማረግ በቃ በትንሹ 10 okay ከልብ ካለቀሱም ባይገድም guys okay ይሄ ሊወንዶች ብቻ አይደለም ሴቶችም ነው ፍቅር መግለጽ ነው ጸዳ ብላ ምናምን ምናምን መጠበቅ ያለባት ሴትም ልጅ ናት ግን ይሄ ስንት ብር ነው ብትሉኝ አላነሳውትም ታጉን እናንተን ለማሳየት 279 ኦኬ ከልብ ካለቀሱም ባይገድም ኢማጂን ሞደ ወንድ ልጅ ይሄን ይዞልኝ ቢመጣ ወይ አበርኩኛ ጨርቀል ጥዬ ወይ ኔ ኢንስታግራም ላይ ፌስቡክ ላይ የማልጠፍበት የለም my love he thinks of me yalku imaka hulun neger neber marago beka za lay neber misaklo gin wustacho yellem yendizi beka yifikir meglets imibal neger yellem anchi min temenakaralech za teshafafeni lawo nemili bezal zilit blawo endizi biye betabqa basma leza no meselenye ne single onye qarro da no no bicha anyways andu le sost guest allun edawillachawallo yetabqoy no kanesu ga nawaralen valentines day yakabrallu wey አከብሩም ወይ ሲጀምር ከዛ ቤት ሲጀምር ቫለንታይንስ ዴይ ባህላችን አይደለም የሚሉ ብዙ ሰዎች አሉ። ቫለንታይንስ ዴይ ማለት የዌስተርናይዝ እንትን ነው። ምንድነው ቻ ዌስተርናይዝ ለመሆን ምን ተመናቀራለች? እቺ ልጅማ በቃ ለቀቀላት እኮ ምን አሜሪካዊ ለመሆን የብዙ ሰው ለሚለው ግን ፈርስት ኦፍ ኦል ቫለንታይንስ ዴይ ማለት ማለት ነው ትርጉሙ ሳይሆን በውጭ ሀገር የሚኖሩ ሰዎች ደብል ሰርተው ልጅ አሳድገው ስፔሻሊ ትዳር ያለው ሰው ልጆች ያላቸው ልጅ አሳድገው ለነሱ ለራሳቸው ለሪሌሽንሺፓቸው የሚያስቡበት ታይም የለም ኢቭን ላስ ቢሉ ልክ እንደው መነካካት ራሱ አልጋ ላይ ቢጀምሩ አማ ዳዳ ምን ይመጣል ጻልሻለ ሶ ዴ ኒድ አንድ ቀን በአመት አንድ ቀን አይደለም ያስፈልገው አክቹሊ ፎርጌት ቫለንታይንስ ዴ በሳምንት አንዴ ወጥተው አትሊስት ልጆቻቸውን ወይ ደግሞ ካንድም ሁለት ልጆች ካላቸው በቤቢ ሲተር አሲዘው ወይ በተሰው አሲዘው ወጥተው የሆነ ዲነር ኤክስፔንሲቭ ነገር አያስፈልግም በትንሹ በቃ ሮማንቲክ የሆነች ነገር ዲነር ወጥተው በልተው ማክዳኖዝም ይሆናል በርገር ኪንግም ከልብ ካለቀሱም ባይገድም ሪሊ ልብ ፍቅር ነው ዋናው ፓርክ ሄዶ ዋክ ማድረግ አለ ሶ ዘይዶ ለስለ ትዳራቸው ማውራት ይችላሉ ስለ ሪሌሽንሺፓቸው ምንን ቀይር ማለት ይችላሉ ዩ ኖ ምንን አሳድግ ምንን አድርግ ማለት ይችላሉ ሶ በጣም ቀላል ነው ማለቴ ነው ከልብ የሆነ ነገር ከፈለጋችሁ you guys can do it hey konjie ተዘጋጅተሻል ለጥያቄ
እሺ ስፒከር ላይ ላረግሽ ነው እሺ እኛ አለሽ ወይ ባለት ዳር ነሽ ወይ እንደገና ደግሞ ቫለንታይንስ ዴይ ታከብሪ ያለሽ ወይ ቫለንታይንስ ዴይ አላከብርም ኦኬ ባለት ዳር ነኝ ኦኬ ልጆች እናት ነኝ ኦ ናይስ በጣም ደስ ይላል ድሮ ታከብሩ ነበር ወይስ እንዴት ነው አክብራችሁ አታቆም ሳንጋባ በፊታው ከተጋባን በኋላ ግን በቃ ያው እንግዲህ አሜሪካ ላይፍን ታቀዋለሽ አዎ ስራ ላይ ነው እህ ምንም አዲስ ነገር የለውም በቃ እና ምንም በቃ ምንም ነገር ታዲያ ፍቅር እንዴት ነው ባለቤትሽ የሚገልጽልሽ እኔ በልጆቹ ይመስለኛል ያው ለልጆቹ ጥሩ አባት ነው ከኔ ጋር እንግዲህ ሳንጋባ በፊት የሚያረጋው ነገር ከዛ በፊት የነበረው ነገር እንጂ አሁን ላይ እንኳን አዲስ ነገር የለውም በቃ ፍቅር ባልጋ ላይ ነው በይ ፍቅር ባልጋ ላይ ነው እና አንቺ ሳንዴት ነው ቤቱን ሞቅ ሞቅ አርገሽ የሮማንቲክ ሴቲንግ አርገሽ ምናምን አጠብቂው ወይስ በቃ ጊዜውም የለሽም ያ የልጆች እናት ነኝ እሱም ለእንደዚህ አይነት ነገር ብዙ ቦታ የለውም በቃ ሰርቶ መጥቶ እንግዲህ መንጋለል ነው ለትሽ ነው እና ታዲያ እስቲ ግንባርሽ ይስምሻል ስጧት ላይ ኦር ወድሻለሁ ብሎ ሲሄዳል እንዴት ነው የሚገልጽልሽ በቃ ከተፈራረማችሁ ወዲያ ዝም ብሎ በቃ ማለት የሩሜት አይነት ነው ነው ማለት ነው እኮ ልጅ ነው የምታሳድጉት እንጂ ምንም ነገር የለም ያ እንዴት እንደመጣ ልጁ ባናቆም ያው እንግዲህ ሶስት ልጅ አድርሰናል እንግዲህ የመጣ ላይ ብቻ ሲሆን ነው የሚሰማኝ አልጋ ላይ ብቻ ነው የሚሰማሽ የልጅሽንም ድምጽ ከኋላ ይሰማኛል ጩኸቱ አዎ ልጆቼን ያስተያየ ነው ኦኬ በጣም ደስ ይላል እና ታዲያ አልጋ ላይ ብቻ ነው ፍቅሩ አልሽ አዎ በቃ እዛ ላይ ብቻ እሱንም እንዴት እንደተጀመረ ሳናቅ ያልቃል እንዲሁ እኔ እውነት አንቺ ኮሚዲያን ነሽ የሚገርም ነው እና እንዴት ነው አራተኛ ልጅ አስባችኋል እንዴት ነው ያው እንግዲህ እሱም ይመጣ ይሆናል እንግዲህ ያው መንገድ ላይ ነው እንዴ እርጉዝ መሆንሽን ታውቂያለሽ ቼክ ባደርከው ይመስለኛል እንግዲህ የኛ ኑሮ እንደዚህ ነው በየአመቱ ማርገዝ ነው እንግዲህ በለው እሺ ይቅርታ ሶሪ እና የኔ ቆንጆ አሚን አትሊስት ልጁም የጥሩ አባት ነው ዩ نو አንቺም ጥሩ ሴት መስያለሽ ምክንያቱም ዩ نو እስካሁን ድረስ አብረሽ ሆነሻል ሌላም ፍለጋ ለመውጣትሽ ጥሩ ነገር ነው እንግዲህ ባለቤትሽን አይ ላቭ ዩ በይው አትርሺ ልጆችሽን ወዳቸዋለሁ ማለት አትርሺ እናትሽን ቤተሰቦችሽን ጧት ማታ ወዳቸዋለሁ ማለት አትርሺ ኦኬ ኦኬ ቴንክ ዩ አመሰግናለሁ እሺ ነው ቆንጆ ቻው እሺ ዋው ጋይስ that was interesting okay valentine's day ታከብሪ ያለሽ ወይ ባለትዳር ነሽ ወይ ልጆች አሉሽ ወይ ወይ ደሞ ቦይፍሬንድ አለሽ ወይ እና valentine's day ታከብሪ ያለሽ ወይ አዎ እናከብራለን ልጅም አለኝ ባልም አለኝ በጣም እኛም እናከብረው በፍቅር ነው እናከብረው ዋው ደስ ይላል ሀበሻ ባል ነው ያለሽ አዎ አበሻ ባል ነኝ። ልጆች አሉሽ? አንድ ልጅ ሴት ልጅ አለችኝ። ኦኬ ሶ እንዴት እንደምታከብሩ እስቲ ሁሌ ታከብራላችሁ? ሁሌ ነው የምናከብረው ኦፍኮርስ። ዋው ከበር ያለበት ጊዜ የፍቅር ጊዜ አይደል እንዴ መከበር አለበት። በጣም ደስ ይላል እስቲ እንዴት እንደምታከብሩ ንገሪኝ። ተለመደው ብዙ ጊዜ ለሴቶች ነው ወንዶች ጊፍቱን ምናምን የሚሰጡት ያው እንደተለመደው ባሌ እና ልጄ ሄደው ጊፍት ይገዛሉ ለኔ ብዙ ጊዜ የሚገዙት የቤት እቃዎች ወይ ለየት ያለ ወጣ ያለ ነገር ከሬጉላር ወጣ ያለ ነገር ይገዙልኛል ኦኬ እና አንቺስ እንዴት ነው የምታዝናኝ ወይ ደግሞ ምን ታረጋግለታለሽ ለባለቤትሽ እንደዚህ ሲያረግ ያው እንዳልኩሽ የቫለንታይንስ ዴይ ማለት በከፕሎቹ መሃል ያለው ፍቅርን የማጠነከሪያ ሰዓት ነው እና ያው ፍቅራችንን ለማጠነከር ያው እሱ እንደዛ ጊፍቶቹ ምናምን ገፍቶ ሲያመጣ እኔ ደግሞ በለየት ባለ እንደ ሴትነቴ ቤቱን ፏርጌ ሻማዎችን ማብርቼ ምናምን ቆንጆ የፍቅር ጊዜ እናሳልፋለን በጣም ናይስ በጣም ደስ ይላል እና የሚገርምሽ ነገር አንዳንድ አሁን በዚህ
ባናግርሽ ፕሮግራም ሳይሆን ከዚ ላይክ መንገር ላይ ማለት ነው። ብዙ ሰዎች ጠይቃለው ስለ ፍቅር ቀን እና ብዙዎቹ ያበሻ ወንዶች እንደዚህ የፍቅር ቀን አናከብር ላይክ ሴት ልጅ መንከባከብ አይችሉበትም ነው ብዙዎቹ ያሉኝ። 80% of አበሻዎች mostly ሴቶቹ ሴትን ቴክ ኬር ማድረግ አይችሉም ብለውኛልና ስለዛ ምን ትያለሽ አንቺ? honestly ያው እንዳልኩሽ እኔ ልጄና ባሌ በጣም ምናከብረው ጊዜ ነው ይሄ። ብዙ ጊዜ እንደውም እንደዚህ ሌላ አመት ባሎቹም ብዙ አናጠናከርም። ምክንያቱም ማወቅ ያለብሽ ነገር አሜሪካ ውስጥ ስንኖር ላይፋችን የሩጫ ነው የሚሆነው። የሩጫ በመሆኑ የተነሳ ያን የፍቅር ጊዜ የማግኘት ቻንሳችን በጣም ለስ እየሆነ ስለሚመጣ እቺን አይነት አጋጣሚ ስናገኝ በፍቅር ነው ምናከብራት። ፍቅር ጊዜዋን ወስደን ነው ምናከብረው። ግን እንዳልሽው ደግሞ ብዙ ኢትዮጵያኖች ወንዶች እንደዚህ ሮማንቲክ አይደሉም ለሚሉት ጥያቄሽ እውነት እኔ እንደዛ አይደለም ባለቤቴ በደንብ ነው እንትን የሚለው። ግን እሱንም ላኪ ለሆንኩ ነው ልልም እችላለሁ። ግን አነስሊ እንዳስለመሽ ነው አንቺ እሱ ማረ ከሆነ በተለየ ነገር እንደዛ ነገሮች ምናምን ነገር ስታረጊለት ሜቢ ኔክስት ይር እስኪ ሌላ ነገር እንሞክር ብለሽ ሴቶቹም መሳተፍ አለባቸው። ዝም ብለው ቁጭ ብለው ጊፍት አምጣልኝ ማለት አያስፈልግም። ጊፍቱ እኮ እንደውም ጊፍቱ ብቻ ሳይሆን አንዳንዴ ሴት ልጅ የምትፈልገው በቃ የእሱን ሀሳብ ነው። ገባሽ? ምንም ነገር ባይገዛልኝ አትሊስት አንድ ሮዝ እንኳን ይዞልኝ ቢመጣ ደስ የፍቅርን ያሳያል። ማሰቡን ነው ዋናው። ገባሽ? እና አንዳንድ ወንድ ደግሞ ዝም ማወቅ ያለብሽ ነገር ግን ሴቶቹም ሪተርን ማድረግ አለባቸው ነው የምለው። ትክክል። እነሱ እሱ አበባ ይዞ መምጣት ብለው ኤክስፔክት ማድረግ የለባቸውም። እሱ ላይ ብቻ የሆነ ነገር ባልሽ ላይም ቦይፍሬንድሽ ላይም የሆነ ነገር እና የእሱ ላይ ፎከስ የሚያደርግ ነገር አይደለም። ቫለንታይንስ ዴይ ማለት ሮማንቲክ ታይም ነው። ሮማንቲክ ታይም ቢትዊን ካፕልስ ነው። እና ብዙ ጊዜ የተለመደው አሜሪካን ውስጥ ወንዶቹ ጊፍት በማምጣት ነው። ወንዶቹ ጊፍት ያመጣሉ፣ ሴቶቹ ለየት ባለ በሮማንቲክ አይነት ስታይል ደግሞ ያኛውን አፕሪሺዬሽን ማሳየት አለባቸው። ትክክል። ኦኬ። በጣም ደስ ይላል። በጣም ደስ ይላል። እና እንዴት ነው ሰርፕራይዝ ነው ያሰብሽው ይሄንን ቫለንታይን ከባለቤትሽ ጋር? ኦር ምንድነው ከሱ ኤክስፔክት ያደረግሽ ነው ወይስ አንቺ ነሽ ኦርጋናይዝ ያደረግሽው ይሄንን ቫለንታይን የሚመጣ ያሁኑን የዛሬውን ማለት ነው? የሚገርምሽ ነገር የእሱን አላውቀውም። ብዙ ጊዜ በጣም ሰርፕራይዝ ነው የምሆነው ላይክ የሚያደርጉት ነገር። አሁን ለምሳሌ ባለፈው አመት የእናት የሻይ ብርጭቆ ነው የሰሩልኝ። ግን ያው ለእኔ ከስተም ሜድ የሆነ የእናት የሻይ ብርጭቆ ልጄና እሱ ይዘውልኝ መጡ። በጣም በደስታ ሁሌ ነው የምጠቀመው ካፖ ነው። እኔ ግን ያው በቃ እንዳልኩሽ የሮማንቲክ ነገር ስለሆነ ያው በቃ ለየት ባለ ስፓይስ ስፓይስ አርገን እንግዲህ የምናሳልፋት ጊዜ ነው የምትሆኖችን መቼ ማለት። በጣም ደስ ይላል እንዴ! በጣም አሪፍ ሪሌሽንሽፕ ነው ያለው። በዚሁ ቀጥሉ። ይሄ እንደዚህ አይነት ነገሮች ነው አብሮ መስራት አብሮ ማውራት እንደዚህ አይነት ነገር ታይም ሲኖር ትዳር ላይ አብራችሁ ሃንጋውት ማድረግ ይሄንን በቃ ደስ የሚል ሞመንት አብሮ ማሳለፍ በፊት ልክ ዴት እንደምታረጉት አይነት ነገር በጣም ትዳርን ያጠነክራልና በጣም ደስ የሚል ነገር ነው። በዚሁ ቀጥሉ። አም ሆፒንግ ኔክስት ታይም ይሄንን ሾው መልሰሽ ፕሮግራሙ ላይ ትሳተፊያለሽ። በጣም አመሰግናለሁ እኔ ቆንጆ። መልካም ቫለንታይን እመኝልሻለሁ። ቴንክ ዩ ቆንጆ። እሺ እናቴ ቻው። ዋው ደስ ይላል። ይሄኛው ገስት ደግሞ አሪፍ ቫለንታይን ደይ ያሳልፋሉ። የፍቅረኞች ቀን ከባለቤቷ ጋር ፏ ብላ ከልጇ ጋር እንደውም ባለቤቷ ሻፕ የሚያደርገው ከልጇ ጋር ነው። በጣም ደስ የሚል ነው። እንደዚህ አይነት ትዳር ሲሰማ ደስ ይላል። እስከ መጨረሻ ያርግላቸው። I hope you like the show. If you like it, subscribe my channel and make sure you like the video, okay?